ለተለያዩ ጉዳዮች ወደ ወሎ የሚሄድ አጋጣሚ ያገኘ ሰው ባህላዊ ጭስ ወይም እጣን ሳይገዛ አይመለስም ይባላል። ወሎ አካባቢ ብቻ እንደሚገኝ የሚነገርለት ይህ ጭስ ታዲያ በማህበረሰቡ የዕለት ተዕለት አኗኗር ውስጥ ብዙዎቹ ይጠቀሙበታል። ራሂል ተስፋዬ ትባላለች። የተለያዩ ማዕዛ ያላቸውን ጭሶች ወይም እጣን በመሸጥ ላይ ትገኛለች። እሷ እንደምትለው የወሎ ጭስ የአካባቢውን ባህል የሚወክል ሌላኛው መልካም ገጽታ ነው። የሚገርም ነገር የራሳቸው ሽታ አላቸው እንጨቶቹ ማለት ነው። እንግዲህ እንጨቱ ነው የሚሸት ጭስ፣ ሌላ ሀገር ብትሄድ የትም የለም። እና በፍቅር ነው ይህንን የወሎ ጭስ አሁን ከክፍለ ሀገር ሲመጡ ይህንን ጭስ በፍቅር ነው የሚወዱት፣ በፍቅር ነው የሚገዙት። አደስ አለ፣ አሪቲ አለ፣ አሽኩቲ አለ። አደስ ማለት ይሄ ነው። አሪቲ ማለት ደግሞ ይሄ ነው። አሽኩቲ ይባላል ይሄኛው። ጠጅ ሳር የብዛ ጋር ሳሩ አለልህ፣ ወይባ ደግሞ የብዛው አለልህ። በወሎ ማህበረሰብ ዘንድ በብዛት የሚታወቀው የወይባ ጭስ በተለይ ሴቶች ጤንነታቸውን ለመጠበቅ የሚጠቀሙበት የጭስ አይነት መሆኑን ራሂል ትናገራለች። እንደውም ወደ ከተማው የለም እንጂ ወደ ገጠር ብትሄድ አንተ ራትህን በልተህ እንደማታድረው እነሱም ወይባ ሙቀው ሳይሞቁ አያድሩ፣ ሌላ ወደ ገጠሩ ማለት ነው። እና ወይባ በጣም ለብዙ በቃ መድኃኒት ነው። ይገርማል። ለጭስነትም ይሆናል። እዚህ ጋር ጭስ እናመጠንበታለን። ስለወለደች ሴት ብቻ አይደለም፣ ማንኛውም ሴት ብትሞቀው ጥቅም እንጂ ጉዳት የለውም ወይባ። እና በጣም አሪፍ ነው። እናቷ ከዛሬ 42 ዓመት በፊት የወሎ ጭስ ንግድን እንደጀመሩ የምትናገረው ሌላኛዋ የጭስ ነጋዴ ዳናይት መስፍን፣ በአሁኑ ወቅት የወሎ ጭስ ከአካባቢው አልፎ በሌሎችም ቦታዎች ተወዳጅ እየሆነ ነው ትላለች። ጭሱ የሚመጣው ከሌላ ቦታ ነው። ከከሚሴ፣ ከቀቦ የራሱ ጭስ አለው። የተለያየ ጭስ ናቸው እነዚህ የተደረደሩት ማለት ነው። አሁን ቆቦ ጭስ የሚባል አለ። ይሄ ቆቦ ጭሱ ማለት ነው። ይህ አሁን ለየት ያደርገዋል ከጭሶቹ። ለብቻው ዝም ብሎ ሳይመጠን ራሱ ይሸታል። እና እናቴ የምትታወቀው ይሄ በዚህ ቆቦ ጭስ ነው። አንደኛ ነገር ደግሞ አመጣጠኑ ደግሞ ይለያል። ደንበኞቻችን የዚህ ሀገር ብቻ አይደሉም፣ እስከ አዲስ አበባ ድረስ ውጭ ድረስ ይሄዳል ጭሳችን ማለት ነው። የወሎ ጭስ ከጥንት ጀምሮ ያለና ማህበረሰቡ እለት ተዕለት የሚጠቀምበት መሆኑን ሲገዙ ያገኘናቸው ተጠቃሚዎች ነግረውናል። የሀገራችን ሽቶ አሩቲ፣ አሽኩቲ እንዲሁም ደግሞ ወይባ የውበታችን መውጫ፣ ስንሞሸር ይሞቃል፣ ተሞሽረን ስንወጣ እንሞቃለን፣ ወልደን ስንነሳ እንሞቃለን፣ ስንወልድ እንሞቃለን፣ ውበታችን ይወጣል። ማር ቅቤ ከበላ በላይ ጭሳጭስ ማለት ደግሞ ምን ይሐርክሃል? ስታጨሰው የሚሐርክ የሚጣፍጥ የሚስብ ለእንግዶች ሲመጡ ሆቴል ዙሪያውን ሲጨስ የሚሐርክ ነው። እኔ አሜሪካ ነው የምገዛው። ያው መኪናው ቀርቧል፣ ለቤተሰብ ሊጫን ነው የምገዛው። ቶሎ በይ እዛኛው ላይ አላረግሽም። ይሄ ጭስ ትጨስ በቃ ማንኛውም ነገር ፈታህ ብለህ ስለሆነ ይጣፍጣል። እንዲያውም ይህም ብዙ ማናረግም ትንሽ ትንሿን ለብዙ ጊዜ እንጠቀምበታለን ማለት ነው፣ ከአካባቢው እርቀት ማለት ነው። ግን ይሄን ትውውቁ ድሮ ጀምሮ ቀስ እኛ ልጅ ስለሆነ ጀምረን ነው። እናቶቻችንም አባቶቻችንም ከዘሪቱ ግዙና ኑ ስንባል ሩጠን ከዘሪቱ ነው የምንገዛው ማለት ነው። የወሎ መታወቂያ ሆኗል። በዘርፉ የተደረገ ጥናት ባይገኝም የወሎ ጭስ ወይም እጣን አገልግሎት የሚውሉና መልካም መዓዛ ያላቸው ከ20 በላይ የዛፍ አይነቶች እንደሚገኙ ጭስ ነጋዴዎቹ ገልጸዋል።